ኦኬ፣ ጌታ ኢየሱስ ይባርካችሁ። የጌታ ወንድና ሴት ልጆች፣ ባለፈው ክፍለ ጊዜያችን ላይ መንፈሳዊ ራዕይ የሚለውን ነገር በሁለት ተከታታይ ቀናቶች ውስጥ ሁለት ነጥቦችን አጉልተን ለማየት ሞክረናል። የመጀመሪያው መንፈሳዊ ራዕይ የሚለውን ነገር ከመፈለጋችንና በዛ አቅጣጫ ራሳችንን ከማሰማራታችን በፊት ይህ አይነቱ ራዕይ የተሰጠው መንፈሳዊነት መጀመሪያ ለነካው ማንነታችን ክፍል ስለሆነ ለመንፈሳዊ ራዕይ ባለ ራዕይ ለመደረግ እግዚአብሔር አስቀድሞ ወደ እኛ ያመጣው ዓላማውን ሳይሆን ለዓላማው የነቃ መንፈሳዊ ማንነታችንን ከመቀስቀስ ነው። ዓላማውን ሊረዳ የሚችል መንፈሳዊነትን ከመስጠት ነው የጀመረው ብያለሁ። ምክንያቱም መንፈሳዊነታችሁ ከመለኮት ፕሮግራም ጋር የመናበቢያችሁ ንቃት ነው። ለሞተ መንፈሳችሁ እግዚአብሔር ሕይወት እንጂ የሚሰጠው ስራ አይሰጠውም፣ ስራ አይሰጠውም። እናንተ እንኳን መንግስት እንኳን ላሰለጠነው ነው ስራ የሚሰጠው፣ ያስተምራችሁና ስራ ይሰጣችኋል። ስለዚህ ሁልጊዜ እግዚአብሔር በመንግስቱ ሊያሰማራችሁ ሲፈልግ ሕይወታችሁን ከመባከን ተርፋችሁ በሕይወት ዘመናችሁ ለአንድ ነገር ኖራችሁ ማለፍ እንድትችሉ እግዚአብሔር ሲፈልግ መጀመሪያ ከእግዚአብሔር ለመስማት ከእግዚአብሔር ለመቅዳት የእግዚአብሔርን ዓላማ ለመገናኘት አስቀድሞ ለእግዚአብሔር ንግግር፣ ለእግዚአብሔር ህይወት፣ ለእግዚአብሔር መንግስት የነቃ ማንነታችንን ላይ ስራ ከመስራት ጀምሯል ብለን መንፈሳዊነት የሚለውን ነገር በደንብ ጀምረናል። መንፈሳዊነት በስራ በትጋት በንባብ የምታመጡት ሳይሆን ዳግም በመውለድ የምትጀምሩት እና ህይወትን በመካፈል የምትቀላቀሉት እግዚአብሔራዊ ስርዓት ነው የሚለውን ነገር በደንብ አይተናል። አንዳንድ ጊዜ መወለድን የዘለለ እውቀት አንዳንድ ሰዎች ጋር ታገኛላችሁ። በጌታ አይደሉም፣ ግን ስለ ጌታ በደንብ ያውቃሉ። ዳግም አልተወለዱም፣ ነገር ግን ዳግም የሚወልደውን የመጽሐፍ ትምህርት በጣም ዲፕ ያውቁታል። እና ብዙ ጊዜ ይማታብናል። የመጽሐፉ እውቀት የመጽሐፉ ሰው መደረግ የሚባሉ ሁለት ነገሮች አሉ። መጽሐፍ ቅዱሳዊ እውቀትና በመጽሐፉ ትምህርት የታከመ የህይወት ባለቤት መሆን በጣም ይለያያሉ። በጣም ይለያያሉ። ስለዚህ የእግዚአብሔር ዋናው ዓላማው ምንድን ነው ከተባለ በመጽሐፉ ትምህርትና ምክር ህይወታችንን ሙሉ ማድረግ ነው። ሙሉ ማድረግ ወይም ማዳን ነው። ለዚህ ነው ኒቆዲሞስ ትልቅ እውቀት አለው። ስለ ጌታ ያውቃል፣ ቸርነቱን ያውቃል፣ ትምህርቶቹ ትክክል መሆናቸውን ያውቃል፣ ከእግዚአብሔር ተልኮ እንደመጣ ጭምር ያውቃል። በቃ የሚፈለገው እውቀት ይሄ ነው። ነገር ግን ዳግም ካልተወለድክ የእግዚአብሔር መንግስት አታያትም፣ ማለት አታስተውላትም፣ አትገናኛትም፣ አትረዳትም። ስለዚህ ከማንበብ አይጀመርም። የሆነ ነገር ምንድን ነው እውቀትን ከመፈለግ አይደለም የሚጀመረው። እውቀት አያስፈልግም እያልኳችሁ አይደለሁም። የተጠጋችሁት እውቀት ዳግም ውልደት ጋር ካላመጣችሁ ግን ጨንግፈዋል ነው እያልኩ ያለሁት። እና ይህ ሰው ምንም እውቀት ቢኖረው በዚህ እውቀቱ ግን ዳግም ስላልተወለደ በዚህ እውቀቱ ላይ ሌላ እውቀት ጨመረለት ጌታ። ዳግመኛ መወለድ አለብህ ብሎ ለመንፈሳዊ ዓለም አነቃው። የእግዚአብሔር ለተባለች የመንግስት አይነት ሲያነቃው ትመለከታላችሁ። በሁለተኛ ደረጃ የተመለከት ነው በመለኮታዊ በመንፈሳዊ ራእይ ውስጥ በተለይ ትናንትና ራእይ የሚለውን ነገር ምንድን ነው ምንስ አይደለም የሚለው ነገር በደንብ አይተናል። በተለይ የምታስታውሱ ሰዎች ዓላማን ከምኞት ህልምን ከቅዠት መለየት አለባችሁ ብዬ በዓላማና በምኞት መካከል ያለውን ነገር ትንሽ ለማየት ሞክረናል። ዓላማ የሚባል ነገር ሁልጊዜ ከማስተዋልና በትክክል ከመረዳት የሚጀምር ነገር ያላችሁበትን እያስናቀ የሚቀራችሁን እያስናፈቀ እናንተን ካላችሁበት ወደምትጠበቁበት የመግፋት ጉልበት ያለው ከፊት እያጓጓ ከኋላ እየገፋ እንዳትቆሙ የሚያደርግ የደረሳችሁበትን እርካታ እየቀማ እያሳነሰ ለበለጠ እግዚአብሔራዊ ፕሮግራም እናንተን የሚመራ የሚያፈጥን ተገዳችሁ ሳይሆን ፈቅዳችሁ የምትዘምቱለት ጉዳይ እሱ ዓላማ ይባላል። ብዙዎች ዓላማ ከሚባለው ነገር ጨንግፈው ምኞት በሚባለው አጥር ውስጥ ራሳቸውን በራሳቸው ላይ ቆልፈዋል። አብዛኛው በምኞት ዓለሙ ነው ሲወጣ ሲገባ የምትመለከቱት። ትልቅ ያወራሉ፣ ትንንሽ ይኖራሉ። የሚያወሩት ሰፊ ነው፣ የሚኖሩት ግን ጠበው ነው። እና እንደዚህ አይነት ሰዎች ይገርማችኋል፣ ከባድ ነው። የሚያባክኑት ብክነት የሚገርማችሁ ነገር ብራቸውን ብቻ አይደለም። መጀመሪያ የሚያባክኑት መኖር የሚባለውን ጣፋጭ ስጦታ ነው የሚያባክኑት። መኖር ያውነት የሚባለው ነገር ያባክኑታል። መኖር ከባከነ የምትኖሩለት ምክንያት አብሮ ይባክናል ማለት ነው። አብሮ ይባክናል። የምትኖሩለት ነገር ክብር የሚኖረው መኖርን ያከበረ ማንነት እናንተ ጋር ሲገኝ ነው። እና ስለዚህ የተቀበላችሁትን ህይወት ከማክበር አንግል ሁልጊዜ ጥንቃቄ ማድረግ አለባችሁ። እንግዲህ ህይወትን ማክበር ስትጀምር፣ አንድ ሰው ህይወትን አከበረ የሚባለው አከብራለሁ ህይወት ስላለ አይደለም፣ ያችን ህይወት በምክንያት ለመኖር ሲፈልጋት ነው። መኖር እንዳይባክን፣ መኖር እንዲጣፍጠው፣ መኖር እንዲያጓጓው። ለምንድን ነው መሽቶ የሚነጋው? እኔ ሳልለወጥ ቀንና ሌሊት ሊፈራረቁብኝ አይገባም። ዛሬ እዚህ ነኝ፣ ነገዛ መድረስ አለብኝ የሚል ነገር ሲያሳስበው፣ እዛ ፖይንት ላይ መኖር የሚለው ነገር ህያውነት የሚለው ነገር በዚህ ሰው ህይወት ውስጥ ክብር አግኝተዋል።
ትኩረት አግኝተዋል። መኖርን በምክንያት ተጠግተዋል ማለት ነው። አንዳንድ ሰዎች መኖር ይፈልጋሉ፣ ለምን ለሚለው ጥያቄ ግን መልስ የላቸውም። መኖር ይፈልጋሉ፣ ረጅም ዕድሜ ይፈልጋሉ፣ ነገር ግን ለምን ፈለከው ሲባሉ መልስ የላቸውም። በቃ መኖር ነው የሚሏቸው። መኖር ዓላማ ከጎደለው ከመሞት አይተናነስ ነው። ከመሞት አይተናነስ በጣም ከባድ ከባድ ስህተት ነው ቅዱሳን። ስለዚህ ዓላማና ምኞት የሚለው ነገር እያስተዋላችሁ ስትመጡ ቆም ትላላችሁ። አሁን በዓላማ ነው ያለሁት ወይስ በምኞት መቃብር ውስጥ ነው ያለሁት? ይሄ መታሰብ መቻል አለበት። እና ይሄ እንድምጽ ብሎ እንደ በሽተኛ አልጋ ላይ ተኝቶ ትልቅ ነገር ማሰብ ከህይወታችሁ አስወግዱ፣ አትፍቀዱ። በተለይ ደግሞ ያንግ የሆናችሁ ማለት አንዳንዶቻችሁ ይሄ ምንድን ነው ከ25 እስከ 40 ባለው እስከሆነ ያላችሁት በቃ ክሪቲካል ታይም ላይ ነው ያላችሁት። በቃ ወሳኝ ታይም ላይ ነው ያላችሁት። እዚህ ኤጅ ውስጥ የምትሳሳቱ ስህተት በጣም ከባድ ነው፣ በጣም ከባድ ነው። በቀጣዩ 60 እና 70 ዓመት ላይ አታስተካክለው፣ በፍጹም አታስተካክለው። ስለዚህ በጣም አሁን ያላችሁበትን ማንነት ሪስፔክት ስጡት፣ በዓላማ ተጠጉት። መኖርን ከዓላማ ጋር ዓላማን ደግሞ ከምኞት ነጥላችሁ ካገናኛችኋቸው ባለራእይነት ጤናማ ይሆናል። ማሳሰብ ይጀምራል። ትኩረታችሁን መሳብ ይጀምራል። ህልማችሁ ጭንቀታችሁም ይሆናል። ስለዚህ መጠንቀቅ አለብን። ሌላው ህልምን ከቅዠት መለየት ብዬ ደግሞ ጥቂት ነገር አስቀምጬላችሁ ነበር። ህልምና ቅዠት ሁልጊዜ ለፍቺ የሚያስቸግር ለመኖር መንገድ የሌለው ገብቷችኋል። ዝም ብሎ የህፃናት ተረት ተረት አይነት ነገር ከሆነ የአንዳንድ ሰዎች ህይወት ህልም ነው የሚሆነው፣ ምን ነው ቅዠት ነው የሚሆነው። እና እግዚአብሔር እንድታልሙ እንጂ እንድትቃዡ አልጋ አላነጠፈላችሁም። አልጋው አልጋ ማለት አይደለም መኖር የሚባለውን ጊዜውን ነው አልጋ ያልኩት። እዚህ ጊዜ ላይ አትቃዥ፣ ጊዜው ላይ ህልመኛ ሁን። ላብራራው አንዳንዶች በተለይ አበሻ ከሆኑ ጳጉሜ 5 ወይ 6 ላይ የትም ቸርች ይካፈሉ፣ ፓስተራቸው የሆነ ፖስት ይለጥፍና የአመቱን ቃል ላወጣ ነው ይላል። ከዛ በኋላ ይጨፈራል። ልክ መጋረጃው ሲነሳ የማጨድ አመታችን ሊሆን ይችላል፣ የድል ዓመታችሁ ሊሆን ይችላል፣ የመዝራት ዓመታችሁ። በተለይ ማን እንደጀመረው አላውቅም፣ አበሻው ቸርች ውስጥ እንደ ፋሽን በቃ ሁሌ ተለምዷል ይሄ ነገር። ደግደጉ መናገር ጥሩ ነው፣ ነገር ግን የምትናገረው ብቻ ከሆኑ ያደግነት ህይወት ወጥቶት ኪስ ካልደረሰ ኑሮን ካልተገናኘ በርን አንኳኩቶ ያንተ ካልተደረገ እያለምክ ሳይሆን አመቱ ላይ እየቃዥ ነው። 2013 አሁን በቅርቡ እንለውጣለን፣ እንዳትቃዡበት አደራችሁን። በአበሻ የምትቆጥሩ ሰዎች ማለት ነው። እንዳትቃዡበት አመቱ ላይ እባካችሁ አትለፍልፉበት። አመቱ ላይ ህልመኛ ሆኑበት፣ በህልም ተገናኙት። ህልም ማለት አላማ ነው። በቃ ህልም አለኝ፣ አያ ቪዥን የሆነ ነገር አለኝ ማለት መቻል፣ ይሄ የአመቱ ትልቅ እድል፣ የአመቱ ትልቅ በረከት ነው። እና አመቱ ላይ ምንድን ነው አመቱ ላይ ደግ ደግ ቋንቋ በመናገር አትለወጡ እባካችሁ። አመቱ ላይ ደግ ደጉን አታውሩ፣ ክፉም አታውሩ። እኔ እንትና ክፉ የሚመስል ቃል ስታወጣ ምንሆነው አትናገር፣ የምትናገረው ክፉ ቃል ይሰራባል ይሏቸዋል። እነሱ ግን ብዙ ደግ ነገር ይናገራሉ፣ አይሰራባቸውም። ደጉ ካልሰራብህ ክፉም አይሰራብህም ማለት ነው። ለሁለቱም አልተመቸም ማለት ዘር እኮ ነው። ክፉም ደጉም ዘር ነው። አስፋልት ላይ ብትዘራ ሁለቱም አይበቅልም። አየህ፣ መርዝም መድኃኒትን ብትዘራ አስፋልት ላይ አይበቅልም። ስለዚህ የምትዘራው እንዲበቅልብህ መከፈት አለብህ። አየህ፣ ለዘር የተመቻቸ ሴታፕ ሊኖር ይገባል። ዘር ገበሬ ሲዘራ ቀድሞ ቆፍሮ መሬቱን ከፍቶት አያችሁ፣ ዘር ሊቀበል የሚችል ስታተስ ላይ እዛ ጋር ካልደረሳችሁ ብሎ ስለሚባል ነው ሰምተ የምትለው። እና እንዲህ አይነት ሰዎች እኔ ይገርሙኛል ሁሉ ጊዜ። እና ደከመኝ ስትሉ አትበል ይላችኋል። በቃ ከደከመ ደከመ ነው፣ ከፈራ ፈራ ነው፣ ከጎበዝ ጎበዝክ ነው። እዚህ አንተ ምላስ ላይ ህይወትን ቋጥሯት የጠፋ እግዜር አይደለም ያለው። በፈቃዱና በሉዓላዊነቱም እንደምትኖር ቀላቅለ ጨምረ ማሰብ፣ አመት ሊመጣ ሲል ጠብቆ ከማበድ ስህተት ትተርፋለህ እያስባለው። ለጠቢባን ነው ብዙዎች አይሰሙም። ለማንኛውም እናንተ ግን እዚህ ያላችሁት እንደምትሰሙኝ አውቃለሁ። ለዚህ ነው ለእናንተ ምንም ሳልሰስት የምናገረው፣ አንዳንዴም ጨከን ብዬ የምናገረው ፋሚሊስ ለዛ ነው። እና ይህን እንድትረዱ ፈልጋለሁ። በቀጥሎ ላይ ነው ምንድን ነው የራእይን ምንጭ መረዳት አስፈላጊ ነው። ራእይ ቅዠት ውስጥ፣ ምኞት ውስጥ፣ ናፍቆት ውስጥ እዛ ውስጥ አይደለም ያለው። ራእይ ምንጭ አለው። ሁሌ የራእይ ምንጭ እግዚአብሔር ነው፣ ሰጪው እግዚአብሔር ነው። በቋንቋችን ራእይ ተቀበልኩ ስትሉ የተቀበልከው አለ፣ የተቀበልከውን የሰጠህ ደግሞ አለ ማለት ነው። ስለዚህ ሁለቱን መፍታት፣ ሁለቱን ማለያየት በጣም ከባድ ነው። ስለ ምንጭ አለመጠንቀቅ የተሳሳተ ለመቅዳት ይዳርጋል። ድገመው፣ ስለ ምንጭ አለመጠንቀቅ፣ ስለ ምንጭ ትኩረት ማጣት
የተሳሳተ ለመቅዳት ይዳርጋል እና የተሳሳተ የቀዳው ስለ ምንጩ ስላልተጠነቀቅ ነው። ስለዚህ አንተ ጋር ያለው ዓላማ ምንጩ የት ነው? ያመነጨልህ ማን ነው? ምንጭ ትክክል ከሆነ ዓላማ ትክክል ነው የሚሆነው። ብዙ ሰዎች እጅ ላይ ዓላማቸው የተሳሳተው ዓላማውን ያለሙበት ምንጫቸው የተሳሳተ ስለሆነ ነው። ስለዚህ አንዳንዱ ከስንፍናው ተነስቶ ነው ያለመው፣ አንዳንዱ ከቅናቱ ነው፣ ጓደኛው ነገር ስላደረገ ነው እሱም ተቀላቅሎ ማድረግ የፈለገው፣ አንዳንዱ ማግባት የፈለገው ጓደኞቹ አግብተው ስላለቁ ነው ካጠገቡ። እና ምንጩ አያችሁ የመለኮት ፈቃድና ሀሳብ አይደለም፣ ከሆነ ነገር ነው የተነሳው። ለዚህ ነው ምንጩ ስለተሳሳተ፣ መነሻ ፖይንቱ ስለተሳሳተ የድርጊትና የሀሳብ የስምሪት ዘመኑ ደግሞ አብሮ ይበላሽበታል። ምን በወጣችሁ። ስለዚህ ራእይ ብላችሁ የተቀበላችሁትን መኖር የሚባለውን ውድ ነገራችሁን ሰጥታችሁ የተጋችሁለትን የዘመታችሁለትን ዓላማ ከየት ነው የቀዳሁት? ምንጩ ማን ነው? ማን ያቀበለኝ የሚለውን ነገር ሁልጊዜ ማሰብ በጣም ጤንነት ነው፣ ብልህነትም ነው። ከጤንነትም አልፎ በጣም ብልህነትም ነው። እንግዲህ ደመቅ አድርጌ እናገረዋለሁ ብዬ በይደር ያሳደር ነው ራእይና ጊዜ የሚለውን ነው። ራእይና ጊዜ በጣም መሰረታዊ ነው። አንዱን ያለ አንዱ ማኖር ከባድ ነው፣ ከባድ ነው። አያችሁ፣ የአንድ ሳንቲም ሁለት ግልባጭ ነው። ምን ማለት ነው? ሁለቱም ግልባጮች ተስተካክለው ከሌሉ ያ ሳንቲም ዋጋ የለውም። ለምሳሌ የኢትዮጵያ 50 ሳንቲም አለ። በአንድ በኩል አንበሳ ነው፣ በዛ በኩል ደግሞ ሌላ ስዕል ነው ያለው እና በአንድ በኩል አንበሳው ባይኖር ዝም ብሎ ልሙጥ ብረት ቢሆን ከባድ ነው የሚሆነው። አያችሁ፣ ሰውየው አልቀበል ቢል ህጋዊ ነው የሚሆነው። ምክንያቱም አይገልጠውም፣ አይገልጠውም። በቃ ዝም ብሎ ብረት ያደርገዋል። ሁለቱም መልኮቹ መገኘታቸው ግን ዋጋ እንዲኖሩ ያደርገዋል። ስለዚህ ሁልጊዜ ራእይና ጊዜ የሚባሉት ነገሮች ዓላማህን ዋጋ እንዲኖረው የሚያደርገው ያንን ዓላማ ያለምክበት ጊዜ ትክክለኛ መሆኑ ነው። አበሻ እንደሚለው ባለፈ ክረምት አይዘራም ካለ እውነቱን ነው፣ እውነቱን ነው። በቃ ስለዚህ ባለፈው ክረምት አልፏል፣ መቆጨትም መነረድም የለብህም። ይልቅ ያሁኑም እንደባለፈው እንዳያመልጥ ማቀድ ነው ያለብህ። ስለዚህ ጊዜና ዓላማ ራእይን ማፋታት ትልቅ አደጋ አለው እና ይህን በጣም ማሰብ መቻል አለብን። እንግዲህ ራእይ የሚለው ነገር ጊዜ በራእይ ትግበራ ውስጥ ያለው ድርሻ በጣም ከባድ ሰፊ ጥልቅ ነው የሚለው ነገር ትናንት በስቲያ አይተናል። እና ይሄ ራእይ ወደፊትህ ላይ የምትሰራውንና የምትኖርለትን ዓላማ ማወቅ ሲሆን፣ ዓላማህን ደግሞ መተግበርና እውን መሆን የሚችልበትን ትክክለኛ ጊዜ ማወቅ ደግሞ ሌላኛው እውቀት ነው። ሁለት ነገር አለ። ዓላማህን ማወቅ፣ ያወቅከውን ዓላማ ደግሞ በትክክል ለመስራት የምትነሳበትን ጊዜ ማወቅ፣ ሁለቱ መሰረታዊ ናቸው። አንዳንዶች ጊዜውን አውቀዋል፣ ግን ባወቁት ጊዜ ውስጥ በተሰጣቸው ጊዜ ውስጥ ምን እንደሚሰሩ አያውቁም። ያ ከባድ ነው። እግዚአብሔር ሁለቱንም እንድታውቁ ነው እንድትነቁለት የሚፈልገው። የይሳኮር ልጆች እንደዛ ናቸው። ዘመኑን ያውቃሉ፣ ዘመን አዋቂ ብቻ አይደሉም። እስራኤል በዛ ዘመን ሊሰራ የተገባውንም ያውቃሉ። ይህን እውቀት ሙሉ የሚያደርገው ዘመን ማወቅ አይደለም፣ በዛ ዘመን ውስጥ ሊሰራ የተገባውን የስራውንም አይነት የዘመኑን ዋና ዓላማ አብሮ ማወቅ ነው። ስለዚህ ሁለቱን አለማወቅ በጣም ድካም ነው። ከሁለቱ አንዱን ማጉደልም ያው ዱካን ነው የሚሆነው። ስለዚህ ራእይና ጊዜ የሚለውን ነገር በህይወታችሁ ሁል ጊዜ ልታስቡበት ይገባል። ምንን መቼ ነው ማድረግ ያለብኝ? ምንን ይሄ ከመናገር ጀምሮ ማለት ነው። በቃ ሰው ሁሉ እያወራ ከሆነ ያለው መቼ ብናገር ነው የምደመጠው የሚለው ነገር፣ ሰው ስሜት ውስጥ ከሆነ ቁጣ ውስጥ ከሆነ እዛ ጋር ብትናገር ነው የምትደመጠው ወይስ ደግሞ በረድ ካለ በኋላ ብናገር ነው ከቀልቡ የሚሰማኝ የሚለው ነገር የጊዜ እውቀት ጠቢባን ሀብት ነው። ጊዜን የሚጠቀሙ ሰዎች በዚህ ነው። ብዙዎች ብዙ ይናገራሉ፣ ጥቂት ነው የሚደመጡት። አንዳንዶች ግን ጥቂት ተናግሮ ብዙ ይደመጣሉ። ያኛው ብዙ ተናግሮ ጥቂት ነው፣ ይሄ ግን ጥቂት ተናግሮ ብዙ ከተደመጠ ብልጫቸው ምንድን ነው ከተባለ፣ ያ እንደፈለገ በጊዜውም ያለ ጊዜውም የሚያወራው ሁሌ የሚያወራው ሰው ይጨንቃችኋል። ሰላም ነህ ብሎ ይሄ ይጨንቃችኋል፣ ይጨንቃችኋል። ግን ጊዜ ጠብቆ ቦታው ላይ የሚናገሩ ሰዎች በጆሮ ብቻ ትሰማቸውም፣ በልባችሁም ትሰማቸዋላችሁ፣ በቀልባችሁም ትሰማቸዋላችሁ። ስለዚህ ንግግር እንኳን ምላስ ስላለ ብቻ አይነገርም። ጊዜን ጠብቀ የአድማጭን ስሜት አገናዝብ ስትናገር ያ ንግግርህ በሚሰማ ሰው ህይወት ላይ በጎም ሆነ መጥፎ ተጽዕኖ በመፍጠር ፍላጎትን እንድትጠቃ እንድትገናኝ ያደርግሃል። ለመናገር ብቻ ለምን ትናገራላችሁ? ለመደመጥ ነው መናገር ያለባችሁ። መቼ ባንኳኳ ይከፈትልኛል፣ መቼ ነገር ባደረግ ይሳካልኛል የሚለው ነገር መሰረታዊ ነው። መቼ ብማር ነው ምን ብማር ነው የሚሻል ጥሩ የሚሆነው? አሁን ባለውበት አካባቢ ምን አይነት ሙያ ነው የሚያዋጣው? እሱ ማወቅ ነው። ምን ብማር ምን ባጠና ያበላኛል ነው በዘመኑ ቋንቋ። ያው ሰው ለመብላት ስለሆነ የሚንቀሳቀሰው ኔቸሩ ያውቀው ይበላተኛ ስለሆነ ዛትስ ኖርማል። ስለዚህ ምን ባደርግ ነው የሚሳካልኝ? እሱ ማወቅ ጥሩ ነው። እንዳለህበት አካባቢ እዛ አካባቢ ላይ ለገበያ ቅርብ ነገር ምንድን ነው? እሱ ማወቅ ጥሩ ነው። ያንን ያወቀውን ግን መቼ ባደርገው ነው
መቼ ቢጀምረው ነው ብሎ ደግሞ ጊዜውን ማወቅ መሰረታዊ ነገር ነው። ለዚህ ነው ሰለሞን ሲናገር ለሁሉም ምን አለው? ጊዜ አለው ካለ ከጊዜው ውጪ ሆነ የተፈጠረ ምንም ነገር የለም። ለሁሉ ድንጋይ ለማንሳትና ለመወርወር እንኳን ጊዜ አለው። አያችሁ? ስለዚህ አስተዋይ ሰው ሁሉንም በጊዜው የሚገናኝ ነው። ሁሉንም በጊዜው የሚናገር፣ በጊዜው የሚነሳ፣ በጊዜው የሚቀመጥ፣ በጊዜው የሚናገር፣ በጊዜው ዝም የሚነሱ የራእይ ዓለም አትራፊ ነው የሚሆነው። በዛ አቅጣጫ ላይ አትራፊ ነው የሚሆነው። ምን ብለን ነበረ? የምንሰራው ራእይ አለማወቅ ጊዜን ማባከን ሲሆን፣ ትክክለኛውን ጊዜ ደግሞ አለማወቅ ራእይን ማባከን ነው ብለን አያችሁ። አንዱ አንዱ ነው የሚያባክነው። የምንሰራውን ስራ አለማወቅ ራእይን ማባከን ነው። ያንን ራእይ ደግሞ የምንሰራበትን ትክክለኛ ጊዜ አለማወቅ ጊዜን ማባከን ነው የሚሆነው። ስለዚህ በጣም ከባድ ነው። ስራውን አለማወቅ ራእይን ሲያባክንብህ፣ ጊዜውን አለማወቅ ደግሞ ምንድነው? የምትሰራውን አለማወቅ ጊዜን ያባክናል፣ ጊዜውን አለማወቅ ስራን ያባክናል። ያለ ጊዜ የሚሰሩ ስህተቱ መስራታቸው አይደለም፣ ያንን ስራ የሰሩበት ጊዜ የተሳሳተ መሆኑ ነው። ይህንን በደንብ እንድታዩት ፈልጋለሁ። ስለዚህ ራእይን ከጊዜ መለየት የማይቻል ከሆነ እውነተኛ ራእይ የሚገለጥበትና የሚተገበርበት የራሱ ወይም የኔ የሚለው የራሱ ጊዜ አለው። ይሄ ገጠር ውስጥ ያደጋችሁ ሰዎች ወይም ደግሞ ጀስት ሁላችንም ገጠር ማደግ አያስፈልገንም እናውቃለን። ይህንን ገበሬዎች ሲናገሩ ምንድን ነው የሚሉት? ጊዜ አላቸው። አየ ሽምብራ ከዚህ ጊዜ በዚህ ጊዜ ቢዘራ ውጤታማ ነው። ገብስ በዚህ ጊዜ እስከዚህ፣ በቆሎ በዚህ እስከዚህ፣ ወሩን ሁሉ ይናገራሉ። እንደውም ወሩ መሀልም ገብተው ከሰኔ 15 እስከዚህ በዚህ ጤፍ ቢዘራ ምናምን ይሏችኋል። ምን ማለት ነው? መሬት አላቸው፣ ጤፍ አላቸው። ስላላቸው ብቻ አይዘሩም። ያንን ይዘው የሚዘራበትን ጊዜ ያውቃሉ። አያችሁ? ስለዚህ ምን ጊዜ ያለ ጊዜ መዝራት ጤፉን ያበላሸዋል። ያለ ጊዜ መዝራት ጤፉን ያበላሸዋል። በጤፍ ጊዜ ላይ ደግሞ በቆሎ መዝራት ጊዜውን ያበላሸዋል። በጊዜው አትራፊ የሚያደርገኝ ነገር ምንድን ነው? እሱን ማወቅ መሰረታዊ እውቀት ነው። ለዚህ ነው ቅድም እንደነገርኳችሁ ነገርን ሁሉ በጊዜ ውብ አድርጎ ሰራው። ደስ ይላል። ነገርን ሁሉ ነገር ውብ ነው። ሁሉ ነገር መለኮት የሰራ ውብ አድርጎ ነው። ነገርን ሁሉ ውብ አድርጎ ከሰራው እንዴት ቢሰራው ነው ውብ የሆነለት ብላችሁ ከጠየቃችሁ በጊዜው መስራቱ ነው። በጊዜው እያንዳንዷን በጊዜው ነው የሰራው። የስድስቱ ቀን ፍጥረት እንኳን ስትመለከቱ አንዱ ካልቀደመ ሁለተኛ ኤግዚስት አያደርግም። ውሃ ሳትፈጥሩ አሳ መጥራት አትችሉ። መሬት ሳትፈጥሩ የሚበቅል ዛፍ መፍጠር አትችሉ። በምንም ታምር። ስለዚህ ሁል ጊዜ እግዚአብሔር ኦርደር ጠብቆ ነው አያችሁ። ምንን መቼ ከእንትን ቀጥሎ ማን የሚለውን ነገር ስለሰራው መልካም እንደሆነ አየ ይላል። ሁሉ መልካምነቱን የሚሰጥ በጊዜው ስትሰራው ነው። አሁን ያላችሁበት ነገር መልካምነቱን አልሰጥም ካላችሁ ስህተቱ ያለ ጊዜው መስራታችሁ ወይ ደግሞ የተሳሳተ ነገር መስራታችሁ ነው የሚሆነው። እና በተቻለ መጠን ይህንን ልናስብ ይገባል። የስራ ውበት ያለው ጊዜ ውስጥ መሆኑን ማወቅ ትክክል ነው። ማንኛውንም ዘር ብትዘሩት ሊበቅል ይችላል። ነገር ግን በመዝሪያ ወቅት ላይ ካልዘራችሁት ግን አልበቅልም አይደለም የሚላችሁ፣ አላፈራም ነው የሚላችሁ። ያለ ወቅቱ የተዘራ ነገር ይበቅላል ግን ለፍሬ አይደርስም። ወቅቱ ስላልሆነ ፍሬ አይሰጣቸውም። ለምን ለመዝራት ብቻ ለምን ትደክማላችሁ? ለፍሬ መድከም ያለባችሁ እና ይህን ማለት ነው። ጊዜን የሚያውቅ ውብ አድርገው ይሰራለሁ። ያ እንዴት ደስ ይላል! ጊዜን የሚያውቅ ውብ አድርገው ይሰራል። ጊዜን የሚያውቁ ውብ አድርገው ይሰራሉ። የሚያገባበትን ጊዜ የሚያውቅ፣ የሚማርበትን ጊዜ የሚያውቅ፣ አንድን ነገር መጀመር ያለበትን ትክክለኛ ጊዜ የሚያውቅ እሱ ውብ አድርገው ይሰራል። አይቆጨውም። በጊዜው የሚነሳ ሰው አያረፍድም። ጊዜውን ጠብቆ ኤርፖርት የሚደርስ ሰው ፕሌኑ አያመልጠውም። አያችሁ፣ ጊዜ በፈለከው ጊዜ አትሄድም። የከተማ ታክሲ አይደለም ፕሌኑ። አያችሁ፣ ላይፍ እንደዛ ነው። ጊዜውን ጠብቃችሁ ስትሄዱ ፕሮግረሳችሁ ጤናማ ይሆናል። ክብር ለእግዚአብሔር ይሆን። ጊዜን የሚያውቅ ውብ አድርገው ይሰራሉ የሚለውን ሳስብ ሁል ጊዜ ወደ ህሊና የሚመጣው ያዕቆብ ነው። ያዕቆብ በጣም የሚገርም ሰው ነው። ያዕቆብ አንድ ነገር ያጓጓዋል፣ ታውቃላችሁ። ኤሳውን ባየ ቁጥር ብኩርና የምትባለዋ ነገር በጣም ምራቁን ታመጠዋለች። እና ቀድሞት ስለወጣ ያው መቀደም የማይፈልግ ሰው ነው። እና ያቺን የተቀደመባትን የብኩርና በረከት ይናፍቃታል። ምክንያቱም በኩር በአባት ዘንድ ትልቅ ክብር አለው። በዛን ዘመን ካልቸርም እጥፍ የመውረስ እና ከወላጆቹ ጋር ደግሞ እስኪቀብር ድረስ አብሮ የመኖር እድል ስላለው ቤተሰቡን በቀጣይነት የሚመራውና እከሌ እከሌ ወለደ እከሌ እከሌ ወለደ እየተባለ በሚጠራው የዘር ሀረግ ውስጥም ስሙ የመጠራት እድል አለው።
ለዚህ ነው አብርሃም ይስሐቅን ወለደ ይስሐቅ ኤሳውን ወለደ ተብሎ አልተጻፈም። አያችሁ ይስሐቅ ያዕቆብን ወለደ የተባለ ብኩርና ስለተቀበለ እዛ መስመር ውስጥ ገባና ይሄ ኤግዚስታንሳችሁ ያለው እዛ ብኩርና ላይ ስለሆነ ያቺን ብኩርና ለማግኘት በጣም ነበር ይተጋይ ነበርውና የሚገርማችሁ ያቺን ብኩርና ከወንድሙ እጅ ለመቀበል ትክክለኛዋን ጊዜ ተጠቅመው ነበር። ይሄን በደም ስም ትክክለኛዋን ጊዜ ያውቃታል። በትግል እንደማይሆን ያውቃል። በልመና እንደማይሆን ያውቃል። አያችሁ ስለዚህ ትክክለኛ ጊዜ ተጠበቀና ጊዜዋን ሲያገኝ ተጠቀማት። ጊዜዋ ተጠቀማት። ምንድነው ኤሳው አደን ውሎ ተንከራቶ ተርቦ ምንም ማግኘት አቅቶት ገብቷል። ጠውለግ ብሎ ሲመጣየውና ጠብቆ ያቺን ሰዓት አፍንጫው ስር የምስር ወጥና ቁላላት ጀመራየ። አሁን ጠውልጎ ተርቦ በሞትና በህይወት መካከል ላይ ለሆነ ሰው ምንም ይሁን ምንም ቁርጥ መጋበዝ ያስፈልግም። ዲባበሻው እሱ ስለሆነ ደና ነገር በሽሮ ወጥ ተቀበለ። ትልቅ ነገር በትንሽ ነገር ነው የተቀበለው። እና ሰዓቷን ጠብቆ መድከምና መራቡን ጠብቆ ጊዜዋን ሲያቅ እቺናት ጊዜዋ ብሎ ማቁላላት ጀመረ። በተራበ ወንድሙ ፊት ኤሳው ካደን ተሳክቶለት በተመለሰ ቀናት አልሰራተም። ለምን አደን ተሳክቶለት ድኩላ አድኖ ምላሰንበር ባዋዜ በልቶ ከታላቅ ከታናሽ ቁርጥ በልቶ ጠግቦ ያገሳ በመጣ ሰው የፊት የምስር ወጥ በታቆላላ ድስቱን ደፍቶ ይሄዳል እንጂ በምንም ታመር አይተጋህ። አያችሁ ለውጡ ምንድነው? ጊዜው ነው። ጊዜው ሲባል ወጧን ለሚተቀየረው ጊዜው የዛ ሰው መራቡ ነው። አያችሁ ስለዚህ ምንን መቼ ብጀምረው ምፈልገው ግብ ጋር እደርሳለሁ የሚለው ነገር ይሄ ታሪክ ያስተነቀኛል ያዕቆብ ታሪክ። ስለዚህ ወጡን በማንኛውም ቀን መስራት ቢችልም አላማውን ግን ሊያሳካለት የሚችልበትን የመስሪያ ጊዜ ግን ይለይና ያውቅ ነበር። ስለዚህ ጊዜውን ተጠብቆ ሲያቁላላ ተቀበለ። ስለዚህ ዘመኑን ማወቅ የአመቱን ቁጥር ከማወቅ ይለያል። ይሄን ማሰብ አለባችሁ። ደግሞ ዘመኑን ማወቅ የአመቱን ቁጥር ከማወቅ ይለያል። ደግመዋለሁ። ዘመኑን ማወቅ የአመቱን ቁጥር ከማወቅ ይለያል። እንዴ የአመቱ ቁጥር ምንድነው? ደግሞ ዘመን ማወቅ ሁለቱን ጥቂት ላሳያችሁ። የአመቱ ቁጥር ማወቅ ማለት በቃ 2020 2019 እኛ ጋር 2012 አልቋል 13 እየገባ ነው የምትሉትን ቁጥር ማወቅ መስከረም ጥቅምት ስንት ዛሬ ከስንት ነው 14 ነው 20 እንምት እሱን ማወቅ አንድ ነገር ነው። ዘመን ግን የዛ ቁጥር ባለቤት ነው። ያ ዘመን ምንን ከፍ አርጓል ምንን ዝቅ አርጓል። አያችሁ አሁን ያለው ዘመን በቢዝነስ ዓለም ምንን ከፍ አርጓል በፖለቲካው ዓለም ምንን ከፍ አርጓል እሱም ማወቅ ምንድነው ዘመኑ ላይ አሁን ያለው። በአያት ዘመን የሚታሰባሰብ አሁን የለም። አያችሁ ያንተ ዘመን የሆነ ሐሳብ ቀይሯል ሰልጥኛለሁ እያለ ነው። አብረን ካልሰለጠንክ በኔ ፍጥነት ልክ አብረን ካልፈጠንክ ጥዬ እሄዳለሁ እያለ ነው። አያችሁ ስለዚህ ያን አድርጉት። በተለይ ከኢትዮጵያ ውጭ ያላችሁ ወገኖቼ በጣም እንድትሰሙ ይፈልጋለሁ። አንዳንዶች ከኢትዮጵያ ተነስተው አውሮፓ ይገባሉ ወይ አሜሪካ ይገባሉ ግን ኢትዮጵያ ውስጥ የነበራቸው ላይፍ ስታይል ነው ማስቀጠል የሚፈልጉት። አትችልም ነው አሜሪካ ይሻላል መሰለኝ ካልተቀሳቀስክ ጥለው ስለሚሄድ። አንዳንድ አገሮች ላይ ግን ራሱ መንግስትም ሶሻል ስለሚረዳህ መሰለሚረዳህ እዚህም ቁጭ ብሎ ቡና እየጠጣ የሚጫወት ነው። እዛም ሄዶ ጀበና ሁሉ አለው ይገርማቸዋል። ጀበና አለው ሲኒ አለው ረኮቦት አለው ነገር አለውና ግራ ትጋባላችሁ። ህይወት አይለውጡም። ዘመኑን ማወቅ ማለት ምን ማለት ነው ካልከኝ አሁን ያለበት አገር እንዴት ነው ላይፍ ስታይሉ ነው መልኩ እንዴት ነው አየ እነሱ ጋር ያለውን ዓለም ሰው ተገር አጥመ ተቀላቀለ ሲስተሙ ተቀላቀለ ታግለ ማይንድን ሸጠ ከሀብቱን ተቀበለ ተረጋግተ ነው ለመቻል ቀይር አመለካከት። ዘመን ማወቅ ማለት አሁን ያለውበት ማህበረሰብ ምንድን ነው የሚያስበው አሁን ያለው ስርዓት ምንድነው የሚያስበው እሱ ማሰብ ነው ተረዱት። እንጂ ሁልጊዜ አናስቦች ህይወታቸው እንዲለወጥ ይፈልጋሉ አስተሳሰብ መለወጥ አይፈልጉም በቃ ብሎ መኖር ነው ይፈልጉም። በቃ ሃሌሉያ ጌታ ቁጭ አርጎ ያበላኛል ይላቸዋል። እኔ ጌታ ቁጭ አርጎ ያበላል እያተጋ ነው የሚያበላው። ለጅ ስራ እየባረከ እያተጋ ነው የሚያበራ እየመራ ነው የሚያበላው እንጂ ቁጭ አርጎ ከታመም ጋር ነው መስተገርና የቁጭ ብሎ መብላትን እንደ ክብር የሚቀበል ማህበረሰቡ ስላደገ አያችሁ ተሯሩጦ የሚታደግበት ሀገር ላይ በቁጭ ብሎ ማደግ ይፈልጋሉ። ማደጉን ይፈልጋሉ ቋንቋ መማር አይፈልጉም። እዛ አከባቢ ያለውን የፖለቲካው ማጥናት አይፈልጉም። ራሳቸውን ተቀላቅለው ገብቷቸዋል። በደረጃቸው መማር ያለባቸው ለመማር ኖ ኖ ኖ ይሄ ቦንዴጅ ነው። ሰብረሽ ውጪ ሰብረህ ውጣ
ሰብረውታ እንኳን አንተ ማንንም ይችላል ከመሬን ነው መላጩ እነሱ ሀገር እኮ ያሳድጓቸው ውሾች እንኳን ከኛ ሀገር ውሾች ይለያሉ አሰልጥነዋቸዋል በነሱ ስታተስ ልክ ሰልጥነዋልና ሁሉ ነገራቸው ስፔሻል ነው ምን ለማለፈልከኝ ነው አቴንሽን ሰጥተዋል ዘመን አያባክም ብያ ቀጠሮ ላይ ራስ አይታቸዋቸዋል ጎበዝ ናቸው ሰዓቷን ተጠብቆ ነው የሚገኙላችሁ ለምን ለነሱ አንድ ሰዓት ዶላር ነው ገንዘብ ነው አለ በሰዓት የሚከፈላችሁ ታቃላችሁ እኛ ጋር አንድ ሰዓት አይደለም ቀኑን ሙሉ ስጠብቅ ቡለም ምንም በቃ ለውጥ የለውማ አንተ ቶሎ መጣ ሁላል መጣህም አገኘሁም አላገኘሁም ለውጥ ስለሌለ በቃ መቀመጥ ላይፍ ስታይል ስለሆነ ምንም ችግር የለም 3 ሰዓት ተቀምጬ በጠብቀህ ሲስተሙ እንደዛ አድርጎናል አያችሁ ሁሉም ባስቀመጠ ሲስተም ላይ እኔ ምንድን ነው መሆን ያለው ተቀላቅዬ ልቀመጥ ወይስ ደግሞ ተገንጥዬ ልነሳ የሚለውን ነገር የሚያስቡ ሰዎች ቁጥሩን ከማወቅ አልፈው ዘመናን ብለዋል ማለት ነውና ይሄንን በደንብ እንድታቁት ፈልጋለሁ ባይ ዘ ወይ ዝም በያስተማርኩ አይደለም እኔ በቃ መስማት ፈልጋለሁ ምስክርነት ከህይወታችሁ ከዚህ ትምህርት በኋላ ከዚህ ጊዜ በኋላ ይሄ ፓርቲ እንዲሆን እንደዚህው የሚል ነገር ነፍሳችሁ አቅላ አፍርታ ማሳየት አለባት አለዛ እናገዳችኋለን ቸርች ብቻ ለምታገደው ከዚህ ምን እናገዳችኋለሁና የተዘራብን ማቀላ አለባችሁ ፕሊስ መነሳት አለባችሁ እድሜ አታባክኑ ትልቅ እድል ላይ አትተኙ ትልቅ እድል ላይ አታንቀላፉ ባካችሁ ዘመኑ ላይ አትጭሁበት ያልኩትን እንዳትረሱብኝ ክብር ለእግዚአብሔር ይሁን ኦኬ ቅድም የተከስኳችሁ ጥቅስ አለ ጥበበኛው ሰለሞን ስለ ጊዜ በተናገረው ንግግር ውስጥ የጊዜ ዋጋውና ልኩ ቁጥሩ ሳይሆን እያንዳንዱ ነገር የራሱ ጊዜ እንዳለው ማስተዋል እንድንችል ያስተማረን ዘመን ለሰለሞን ቁጥር አይደለም ዘመን ለሰለሞን ትምህርት ቁጥር አይደለም ጠቢብ ስለሆነ ዘመን ቁጥሩ አይደለም ያለፈው በጥበቡ ነው አመቱ ሲጠጋው ለካ እያንዳንዱ ነገር በጊዜው ውበት አለው ብሎ ዝም ብሎ ጊዜውን ቆጥሮት አይደለም ያለፈው ይሄ ጊዜ ውስጥ ጀግናው ማን ነው በትልቅ ቀፎስ የነቀፎስ ሁሉ ንግስት አይደለም በዛ ቀፎስ ንግስቷ ማናት እሷን ማወቅ ነው ንግስቷን ከያስካት ሰራዊቷን ሁሉ አብረት ይዛል ስለዚህ የዘመኑ ውበት የቱጋን ያለው በአንድ ቦታ ሁሉ ተቀለምት ይዝበትን ቦታ አንዷን ንግስት ንብ በሚያስ ሁሉን ትይዛለ የዘመኑን ውበት መልክ ሱን ከያስከው በዘመን ውስጥ ልትነካው የሚገባው እንደስታ ልትነካው የሚገባው ክብር whatever ነው ነገር ታገኘዋለህ ስለዚህ በተቻለ መጠን ዘመኑን ማወቅ የሚለው ነገር ለሰለሞን ዝም ብሎ ቁጥሩን ማወቅ ማለት ነው ሳይሆን ሰለሞን ሲናገር እያንዳንዱ ነገር በዘመን ውስጥ የራሱ የሆነ የውበት ሲዝን አለው ብሎ ተናገረው በአንድ አመት ውስጥ የገብስ ወቅት ጊዜ አለ የበቆሎ ወቅት የሚያገኝበት ጊዜ አለ እንደውም እንደዚህ አንዳንድ ዛፎች አሉ ማንጎ ብርቱካን እነዚህ ፓፓይ አንዳንድ ሎሚ እንደዚህ ምትሏቸው ፍሩቶች አሉና አመቱን ሙሉ አታገኛቸው የሆነ ወር ላይ ይጠፉባችኋል ለምን ጊዜያቸው አይደለም ዛፉንም ብትጠጉት ወቅቱ አይደለምና ቅጠል ብቻ ነው የሚያሳያችሁ ስለዚህ ምንም ትኩረት አሰጡትም ነገር ግን የሆነ ወር ላይ ግን የራሱ ወራት ግን ሲመጣ በቃ ውበት ሰጥቶ ምትረኩበትን ነገር ሁሉ ሰጥቶ አይናችሁን ሁሉ ተገዳችሁ ቢሆን እንድትሰጡት ያስገድዳችኋል ስለዚህ አያችሁ ጊዜ ውስጥ ሁሉ ነገር የራሱ ውበት አለው ያንዳንዱ ጊዜ ውስጥ ነገሮች ሁሉ የራሳቸው የሆነ ውበት አላቸውና ጠቢባን ዘመን ከመቁጠር ባለፈ ያንዳንዱ ነገር ውበቱ የቱ ጋር ያለው ተማሪ ኮንኩይ ትምርቴን በምን አይነት ጊዜ እድሜ ላይ ብትጠጋው ነው ውበት የሚሰጠኝ ጋብቻ ንጮኛ ምነት መሸ ብትጠጋው ምን ያህል ባቆየው ያንዳንዱ ነገር በጊዜ ውስጥ ከተጠጋችሁት ውበት የሚለው ነገር የናንተ ይሆናል ጊዜ የሌለው ምንም ነገር የለም አትሳቱ የለም ጊዜ የሌለው አያችሁ ውበቱን ለመስጠት ጊዜ ያልተሰጠው ምንም ነገር የለም ሁሉ ነገር የራሱ ጊዜ አለው አንዳንድ ነገሮች ደግሞ ሁሌም ጊዜ ሰጣችኋልና እንዳተካከላችሁ ነው አሁን ኢትዮጵያ ውስጥ ሙስ አመት ሙሉ ታገኛላችሁ ለምን በየሶስት ወሩ ስለሚደርስ ገበሬዎች አውቀዋል ጊዜውን ስለአወቁ የመጀመሪያውን ዙር ይሄኛው ከሰጠ ቀጥሎ ይሄኛው ሊሰጥ ይያሉ አያችሁ አከታትረው በአመት አራት ጊዜ ይዘሩታል ስለዚህ በየሶስት ወሩ እየተጠጉ ሁሉም በራሱ ጊዜ ላይ በራሱ ሶስት ወር እንካችሁ ስለሚል በየሶስት ወሩ ይቀበሉታል ማለት ነው ምንን መሸ መዝራት እንዳለበት ካወቀ የምታጥድበትን ጊዜ ትገናኘዋለህ የምዘራበትን ጊዜ ከሳትከው ግን አንተና አጨዳ የሚባል ነገር አትገናኘው ይህ በጣም ከባድ ነው ስለዚህ ከመወለድ ጀምሮ እስከ መሞት ያሉት ነገሮች በሙሉ በጊዜ ታስረዋል ይማሰብ አለባችሁ ማንኛውም ነገር ይወለዳል ያድጋል ይሞታል ማንኛውም ነገር በጊዜ ውስጥ ይወለዳል በጊዜ ውስጥ ያድጋል በጊዜ ውስጥ አርጅቶ ይሞታል ይሄ ሁሉ ያለው መወለድ ማደግ መሞት የሚባል ሲዝን ያለው ጊዜ ውስጥ ነው
ጊዜ መሰረታዊ ነገር ነው። መወለድ ማደግ መሞት የሚባል ነገር ጊዜ ውስጥ ነው። ስለዚህ ሁሉም ነገር በጊዜ ተወልዶ በጊዜ ውስጥ አድጎ በጊዜ ውስጥ ከሞተ የጊዜ ልኩ በምንም የማይለካ እንደሆነ እንረዳለን ማለት ነው። ሁሉ ነገር ተወልዶ በጊዜ ውስጥ አድጎ በጊዜ ውስጥ የሚሞት ከሆነ የጊዜ ዋጋው፣ የጊዜ ጉልበቱ፣ የጊዜ ሀብቱ ምን እንደሆነ አስተዋይ ያስተውለዋል ማለት ነው። ስለዚህ በጊዜ አይቀልድም። ኪስ ቢሰረቅ ይሻላል ጊዜን ከምትሰረቅ። በጣም በጣም ከባድ ነው። ስለዚህ ባለራእይነት አንዱ መለኪያ ምንድን ነው ካልን የጊዜ እውቀት ባለቤት ሆኗል ወይ ሰውየው ነው። አንድ ሰው ቪዥነሪ ነው፣ ባለራእይ ነው የሚያስብለው፣ ፕሮፌቲክ ነው የሚያስብለው። በምንድን ነው? ጊዜውን አውቋል። ጊዜን ማወቅህ ነው። ጊዜን ማወቅህ በጊዜ ውስጥ ሊሰራ የተገባውን ተረድተ መጠጋት፣ መንቀሳቀስ፣ መድፈር፣ መዝመት መቻልህ ነው ባለራእይ የሚያስብል እንጂ በራልኝ አየው ዘለልኩኝ እሱ አይሰራም። እሱ አይሰራም። እንደዛ ብለው በሰበሰቡት የሰበሰቡ ብዙ ሰዎችን ገደል ከተዋል። ራሳቸውን ስተው የሚሰማቸውን አስተው የብዙ ሰዎች ህይወት እንዳይታከም ሆኖ የተበላሸው አስተውለው ዘመን አንብበው በተነሱ አይደለም፣ እንደ መርቅነው በተነሱ ሰዎች እጅ ላይ ስለወደቁ ነው። እና ከእንደዚ አይነት ሰዎች ከመረቀኑ እጅ ያስጥላችሁ ካወቁ ሰዎች ይልቅ የመረቀኑ ሰዎች በጣም በጣም የዘመናችን ትልቅ ችግር ሆነዋል። እንደ ጠቢቡ ሰለሞን አነጋገር እንግዲህ ለማፍረስ ጊዜ ያለው ካለ ለማበጀትም ደግሞ ጊዜ ያለው፣ ለመትከል ጊዜ ያለው ይላቸዋል። የተተከለውን ደግሞ ለመንቀል ምን አለው ጊዜ ያለው ብሎ ያስቀምጣል። ሁሉ ነገር የራሱ የሆነ የመትከል የመንቀል ጊዜ አለው። ስለዚህ ምን መቼ ልትከል መቼ ልንቀለው የሚለውን ነገር ማሰብ ጥበብ ነው። ይሄ ማንኛውም ነገር በጊዜው ሲወለዳል፣ ያድጋል፣ ይሞታል ያልኳችሁን ነገር እንደው በፕሮፌሽን ልንገራችሁ። አሁን አንዳንድ ነጋዴዎች ጎበዝ ናቸው፣ ብር ስላላቸው ብቻ ሱቅ አይከፍቱም። ይሄ አሁን ይሄ ቢዝነስ ተበልቷል ይላሉ። እኛ ከተማ የተበላ ቢዝነስ ነው፣ ይቅርብ፣ አያዋጣም ይሏቸዋል። ከስንት ዓመት በፊት ነበር ይሄ ነገር ያበላው፣ አሁን ግን ሁሉም ተሰማርቶበታል፣ ተበልቷል ይሏቸዋል። የወደቀ ቢዝነስ ነው ይሏቸዋል። ይሄ አሁን ይሄ የሚያበላ ቢዝነስ ነው፣ እዚህ እንደዚያ ላይ ተሰማራ ይሏቸዋል። አያችሁ፣ ብር ስላላቸው የፈለጉትን መጀመር ስለቻሉ አይጀምሩም። በዚህ ጊዜ ላይ ብጀምረው የሚያዋጣኝ የቢዝነስ አይነት ምንድን ነው ያውቃሉ። አያችሁ፣ መነገድ ከማወቅ አልፈው ምን ብነግድ ነው በዚህ ጊዜ ላይ አያችሁ፣ ተፈላጊው ነገር ምንድን ነው ብለው ያውቃሉ። ይሄ ነው ዘመኑን ማወቅ የሚለው ነገር መሰረታዊ ነው ያልኳቸው ከዚህ የተነሳ ነው። ስለዚህ ይሄ ሁሉም ነገር ጊዜ ካለው አንተ ጋር ያለ ነገር ሁሉ ጊዜ ውስጥ ነው ያለው ማለት ነው እንጂ አልተሳሳትክም። ሰነፍም ስለሆንክ አይደለም፣ ማትረባ ስለሆንክ አይደለም፣ እግዜር ስለጣለሽ አይደለም። እኔ ጋር ይሳካልኝም የአርባ ቀን እድሌ ነው ምናምን የምትሉ ሰዎች ተሳስታችኋል። በቃ ያለ ጊዜ መሰማራታችሁ ነው እንጂ ጊዜ አለማወቃችሁ እንጂ ሰነፍ መሆናችሁ አይደለም። አሁን ያላችሁበት ህይወት እንድትኖር ያደረጋችሁ። ስለዚህ ጊዜ ላይ እንዳታስተውሎ የተደረገ የትኛውም አይነት ስንፍና አሁን ትምህርት ስትማሩ ጮሆ ይወጣል ማለት ነው። በእውቀት የገባ ስንፍና በእውቀት ነው የሚወጣው። እኔ አሁን እኮ ማታ አጋንንት እያስወጣው እንዳለ ነው የማስበው። ያለ እውቀት የገባ ገብቷቸዋል። ዝም ብሎ ቁጭ አደረገ፣ ቁጭ በማለት እንድትኩራራ ያደረገ ዝም ብሎ የሚያንቀዋልል መንፈስ ሁሉ አሁን እየተመታ ነው ያለው እና እርግጠኛ ስለሆነ መነግራቸው እየለቀቀ ነው የሚሄደው። አትሊስት ይሄ ትምህርት ወይ ይረብሻል ወይ ይለውጠሃል፣ ወይ ትለወጣለህ ወይ ትበጠበጣለህ እንጂ በምንም ታምር ይህንን ትምህርት ተምረ ያንኑ ሰው የሆነ ከቀጠል እኔ አድናቂህ ነኝ። በጣም ነው የምደነቅ ብገረምብሃለሁ። እና የማይሆን ነገር ነው፣ አይሆንም። እግዚአብሔር ይለውጠናል። ክብር ለእግዚአብሔር ይሁን። ሃሌሉያ። አይታችኋል፣ ክርስቶስ ኢየሱስ በአዲስ ኪዳን ውስጥም ሁሉን የሚያውቅ ነው። ሁሉን በፈለገው ጊዜ ማድረግ የሚችልበት ጉልበት ያለው አምላክ ነው። ያም ነገር ቢኖረው ግን በስጋ ተገልጦ የሰራቸው ስራዎች በሙሉ በራሳቸው ጊዜ የተከናወኑ እንደነበሩ መጽሐፍ ቅዱስ ይናገራል። ለምሳሌ በጊዜው ነው መወለድ ነበረበት። ጊዜዋን ጠብቆ ነው የተወለደው። ባገኘው ጊዜ አይደለም የተወለደው፣ ጊዜዋን ጠብቆ ተወለደ። በጊዜው ነው ወደ ሞት የሞተው። ሊገሉት ሲሉ ዘወር ብሎ አመለጣቸው ይላል። ለምን አመለጠ? የመጣው ሊሞት ነው። እንግደል ሲሉት ለምን ይሻላለም ካላችሁ ያለ ጊዜውን ሊገሉት የፈለገው ጊዜ ገና አልደረሰም ይል ነበር። አያችሁ፣ ምንም ነገር ማድረግ ቢችልም ለጊዜ ግን ክብር ነበረው። ምንን መቼ እንደሚጠጋ ያውቃል። ምንን ከምን መቼ መሸሽ እንዳለበት ያውቃል። ያለ ጊዜው ሊገሉት ሲሉ ጊዜው ገና ነው አልደረሰም ብሎ ጥፍ ይላል። ተገለጣ ምን አዩ ተጓደ ወንድሞቹ ጊዜ ይሄ አሁን ይሄ የእናንተ ጊዜ እንጂ የኔ ጊዜ አይደለም ብሎ አያችሁ። የራሱን ጊዜ ከእነንትና ጊዜ ይለያል። ጊዜው የእሱ ሳይሆን የእነንትና ከሆነ እነንትና ጋር አይቀላቀልም ጌታ።
ያያችሁ ይሄ ጊዜን ማወቅ ራሱ ጓደኛ ራሱ ድትመርጥ ያረጋችኋል ማን ልጠጋው ማን ልራቀው የሚለው ነገር እየገባችሁ ይመጣል ስለዚህ ቅዱሳን ጊዜን ማወቅ ከክርስቶስ ተባሩ በጣም በጣም የሚደንቅ መርህ የሚከተል ነበር ጌታና ያለ ጊዜው ሊገሉ ሲመጡ ይዞራል በመጨረሻም ደግሞ በጊዜው እንዳይሞት ሲከለክሉት ዞር በላንተ ሰይጣን የሰው ልጅ እግዚአብሔርን አታቅም ይላል ሲሞት መለከታላችሁ አንድ ሰው ሊገሉ ሲሉ እንዲብሎ ይሏል አሁን ደግሞ እሞት አለው ብሎ በጊዜው ሲሄድ ሰይጣን መጣና አይሆንብህ አለው አያችሁ ያለ ጊዜው ሲሆን ይሁንብህ ይላል ያኔ አይሆንብኝ ብለንም ሸሸው በጊዜው ደግሞ ሲሆን አይቅርብ ይላል አይቀርም ብለንም ሄድ ያለበት ጦርነቱ በሰይጣንም በጌታ መካከል የመሞትና ያለ መሞት ጉዳይ አይደለም መቼ ይሞት ነው መስዋዕት ሊሆን የሚችለው እንዴት ቢሞት ነው አያችሁ ገደል ከቶ ሊገለው ፈለገ አንድንም ነበር ገደል ቢገባ ኢየሱስ ታንቆ ቢሞት አይደለንም ምክንያቱም እንደ ግማና በእንጨት ላይ ተሰቅሎ ካልሞተ በስተቀር አያችሁ ደሙ ካልፈሰሰ በስተቀር አይደለንም ያለ ደም ሊገለው ፈለገ ሁለቴ አይሆንም ያለ እንጨት ሊገለው ፈለገ አያችሁ ስለዚህ ነው አለ ምንን መቼ መሞት እንዳለበት ያውቅ ነበርና ጊዜ አልደረሰም ብሎ መቀመጥንና አሁን ጊዜው ደርሷል ብሎ መነሳትን ያውቅ ስለዚህ በህይወታችሁ ይሄን ዕውቀት አትርሱ ጊዜ አልደረሰም ብሎ መቀመጥ ጊዜ ነው ብሎ መነሳት የሚለው ነገር ለይታችሁ እወቁ ሰማነውን ቃል በልቦናችን ያሳድርልን እቺን ደጋግማችሁ ጌታ ከረዳችሁ 10 ጊዜም ቢሆን ደጋግማችሁ ስሙት ላልሰሙት ሼር አድርጉት ከዚህኛው ላይ ሳይሆን ከዩቲዩብ ላይ ጭነዋለሁ